እንደው ያለ ስሜህ ስም ሲሰጠኝ ኑሩ በየደረሰበት ሲያጣጥለኝ ኑሩ እንዲናች እንዲያናች ሲለኝ መክረሟን ስ አይናውጥቶ መጣ ደሞ ተመልሶ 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 ያወራ ጀመረ አንጃና ግራንጃ የዘንድሮው ደሞ የታየው እንጃ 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 በጣም የተቀነሰ ኃይል ሊለው ድምጽ ነው እሱን ከፍ ማድረግ ከቻለሽ ለዛ ከለር የሚባሉት ነገሮች አሉሽ እነዚህ ማስተካከል ለወደፊት ይተበቅብሻል ከስልተምት ጋር ጥሩ የምትካሄድ ያላቸው ከእንደዚህ በጣም ጉትት ካሉት ይልቅ ደሞ በስልተምት በደንብ የሚታወቁት ሙዚቃዎችም ለመጫወት ሞክሪ ድምጽሽን ግን አሁንም በደንብ ማሰራት መቻል አለብሽ ያለው ነገር በጣም ጥሩ ነው ይሄን ዙር ይመጣናል በደንብ ተዘጋጅ